አሁን ያለንበት ስርዓታችን ትንሽ የዘቀጠ ነው። I'm sorry to say it በጣም ከሰው ጎዳና የወረድንበት ዘመን ነው ያለነው። እኔ እኮ ነገ ተነስተ ኦሮሞን ግደል ብለህ እኮ ትገላለህ ማለት ነው። በጣም አሁን ያለንበት ስርዓታችን ትንሽ የዘቀጠ ነው። I'm sorry to say it በጣም ከሰው ጎዳና የወረድንበት ዘመን ነው ያለነው። አሩኑ ይሄን ያህል የተበላሸን ሰዎች ነን ብዬ ለማመን ሁሉ ይከብደኛል። በፍጹም የነበረ ነው ብዬ ለመቀበል ያዳግተኛል። ምክንያቱም እኔ ሳድቅ የኛ ቤት ጎረቤት ኦሮሞዎች አሉ፣ የኛ ቤት ጎረቤት ትግሬዎች አሉ፣ የኛ ቤት ጎረቤት አፋር አለ። እኛ በቃ ቀበሌ ማለት ግቢያችን በዛው ስናድግ እኔ ያባራያ ልጆች ሲደበድቡና ያደጉና በቃ አብረን ስንጫወት አባታቸው እንትን ሲያደርጉን ሲመሩን እንዲሁኑ እንደዚህ ክፉ አትስሩ ምናምን ሲሉን ነው እኔ እሳቸው ግባ ካሉ ገባለሁ። እንደ ቤተሰብ ነው። አሁን እኮ እንደ ጠላት ነው የምትታየው። ይሄ ኢሹ የተነሳው በዚህ በእኔ ውጭ ሀገር ወጥቼ እኔ ህልም አልነበረኝም። እኔ ሰውን ይጎዳል ብዬ ማሰብ ጭንቅላት የለኝም። ምክንያቱም ያደኩት በዛ መልክ ስለሆነ በተለይ እዚ ኢትዮጵያ ውስጥ አድገክ እንትና ነኝ ማለት አትችልም። የተቆራኘ ነው ሁሉ። ይሄን ሐሳብ ያመጣው ብዬ ማስበው ይሄ የዘር ፖለቲካ ነው። እግዚአብሔር ደግሞ ከዘር ከቋንቋ ተዋሽተናል ካለ በሽታው እሱ ነው ብዬ ነው ማስበው። እና በሽታው ግን የጀመረው በኋላ ላይ ወይ በደንብ እንመጣ ይሆነ ከቸርች ነው ብዬ ነው ማምነው። ውጪ ያለው ነገር መገለጥ በራሱ አይችልም መንፈስ ካላገዘው። ለመንፈስ አክሰስ የምንስጠት ደግሞ የምንችለው እኛ ነን። ማሰርም መፍታትም አለን አቅሙ የምንል ሰዎች። ስለዚህ በጌታ የሆኑን ሰዎች የዛ ኦቶሪቲ ያለን ብለን አስበን ለዛ አክሰሱ በር ከከፈትን ይሄ የምናየው ነው ማለት። እኔ አስተውሳለሁ እዚህ ቸርች ከዚህ ቋንቋ በስተቀር መሰበክ የለበትም ተብሎ ድብድብ አቻለ። ስለዚህ ይሄ ሰውዬ እንደዚህ ነበሩ እስክትል ድረስ መጽሐፍ ቅዱስን አንስተው ለቋንቋዬ ማደላ ከሆነ ይሄ መጽሐፍ ቅዱስ ገደል ይግባ ብለው በፊት ለፊት በሰው ፊት ሲወረውሩ በአይኔ ያየሁት አለ። እነኚህ ሰዎች ዘር ነው። ስለዚህ ዛሬ እዚህ ገዳይ ሆኖ ባይ እነኛ የመሩ መሪ የነበሩ ሰዎች ናቸው ይሄን ያደረጉ። ስለዚህ የዛ ውጤት ነን ብዬ ነው ማስበው። እና ያ ውጤት ከምን መጣ እንዴት መጣ ሲባል ያው ከግለሰብ አስተሳሰብ ይመስለኛል። አጣሁት በለጠኝ እንዲሆንኩ ከማለት የተነሳ ይመስለኛል። በሁለት መልክ ነው አሁን የቤተ ክርስቲያን ምክንያቱም እኛን እዚህ ጋር ያስቀመጠን አንዱ የቤተ መንፈሳዊ ዘርፍ ስለሆነ ነው። አንዱ ዊንግ ነን ብዬ ነው ማምነው። የአገሪቱ አንዱ ዊንግ እሱ ዊንግ ብቻ በአንድ ዊንግ ነፈሰ ብለን በረረ ልንል አንችልም። በዚህ ደግሞ ፖለቲካ ዊንግ አለ የሚወራ ከ57 ጀምሮ የመጣ የነዋለልኝ ትምህርቶች ምናምን አለ ፖለቲካውን ስትመጣው። በዚህኛው የህይወት ስርዓትም አለ በዚህኛውም የህይወት ስርዓት አለ። ነገር ግን አብዛኛው ህዝብ አማኝ ህዝብ ነው። በአንድም ይሁን በሌላ ሃይማኖት ያለው ህዝብ ነው። ኢትዮጵያ ሀገር 97-98% በሃይማኖት አጥር ውስጥ ያለ ነው። ስለዚህ አጥር ውስጥ የሰማው ነገር አለ ብዬ ነው ምን የማምነው። አጥር ውስጥ የሰማው ነገር ያየው ነገር አለ። መከፋፈሉን ያህል በዘር ተመርኩዞ የኔ ዘር ነው ብለ ሲቧደን ታየዋለ። ራሱን ሲመለከት ታያለ። አሁን ሂድ የኔ ቸርች ሂድ በቅጣት ከሚቆጠሩ ቸርቾች በስተቀር አብዛኛው የዚህ ቪክተም ነው። ኢቨን ዛሬ አንድ ወጣት ልጅ ከሱ ጋር አግኝቼው ነበር። አባቴ ምናም ብትሆን እያለ ያወራኝ ነበር። ቸርቹ የአንድ ጎሳ ቸርች ነው። ኦልሞስት ብዙ ናቸው፣ ግን አንድ ሰው እንኳን የሌላ አታይም። ለምን? የሚሰብከው በአማርኛ ነው፣ ግን የሚሰበሰበው ህዝብ ግን የራሱ ትውልድ። የተነሱ የተባሉትን የጸጋ አገልጋዮች እንኳን አሁን ያሉትን ተመልከት። አንድ ከተማ ልጅ ከሆንክ የሲዳማ ልጅ ከሆንክ ሲዳማ ይመጣል። የጎንደር ልጅ ከሆንክ ጎንደር ይመጣል። የኦሮሚያ ልጅ ክልል የወለጋ ልጅ ከሆንክ ወለጎች ይመጣሉ። ይሄ ነገር ክርስቶስ ነው ወይስ ከበደ ነው ብለህ ነው የምታስቀምጠው? የኔ ፖይንቴ ነው ማውራት የምችለውና ጠንከር አድርጌ ልናገር የምችለው ነገር ቢኖር ይሄኛው ፓርት ነው። እንዴ ዛሬ ተነስተ የኔ ቸርች ሂድ
ነገርኩ እኮ በጣት ከመቆጠር በስተቀር የዚ ቪክተም ሆኖ የሚኖ እና ምን የሚያስብ ይመስላል? እኔ ቸርስት መጣ ዳኒ የአማራ ልጅ ነው ብለክ ምትመጣ ከሆነ ያመጣ ካማራነት እንጂ ሌላን እኔ እኮ ነገ ተነስተ ኦሮሞን ግደል ብለክ እኮ ትገላለህ ማለት ክርስቶስ አይደለም ማዕከል የሆነው ክርስቶስ አይደለም የህይወታችን ኮር ሆኖ የሚንቀሳቀሰው that's what we see ይሄ በትንሹ የምትመለከተው by the way ለጠብ ብዙ ትልቅ ነገር ያስፈልግ በጣም ትንኝት ነገሮች ናቸው ከነኚህ ውስጥ አንዱ ቸርች በዚህ ነገር ውስጥ የምትሄድበት መንገድ ነው የሚያሳዝነኝ ስትነግራቸው ራሱ ምን ይላል እንዴ ህዝቡን እንግዲህ ቅሩአን ልብ እንዴ ማን ቅሩአለ ወጥ ሪች አውት አድርጉ ሌላ ሰው ሊጋብዝ የሚችል ነገር አድርጉ እንግዲህ ቪክተምነታችን ከዚህ የተነሳ ነው ብዬ ነው የማስበው transform your mind ይሄኛው ከዚህኛው ከዘር ከቋንቋ ከጎሳ ያአምሮስ እሴት ወይም ስሌት ውስጥ እንውጣና የክርስቶስ አምሮን እንያዝ ስለ ክርስቶስ ያለን ትምርቶች ከያድናልም ከይፈውሳልም የዘላለም ህይወት ይሰጣል ከሚለው ምንም መልካም ቢሆን በጎም ቢሆን ወዴት እንምጣ ሰው ማን ነው ወደሚለው እንምጣ ምክንያቱም የተጠራው ሰው ለማዳን በዛ በሰራውት ቪዲዮ ላይ በጣም ምድሪቷን የደረሰ ቪዲዮ ነውና በተለይ በዚህ ላመሰግናቸው ሞደው ሙስሊም ወንድሞች በጣም እንትን አድርገውት ነበር ኦልሞስት ወደ አንደኛው ሰው እንኳን ወደ 4.5 ሚሊዮን አካባቢ ሰው ተመልክቶታልና ሌላውም እንደዚህ ተቀባብሎ ብዙ ሄዷል እና ሰው ይበልጣል እኔ እኮ ስትኖር ነው ወደ ክርስቶስ ማመጣ ከገደልኩ ምን ወደ የገሃነም ራት አደረኩኮ ለዘሬስል እና የክርስቶስ ጠላት ማን ነው እኔ ነኝ ወይንስ ማን ነው ገዳ የሆኘኝ ምን ወረው ስለዚህ ይሄንን ሐሳብ እንዴት አድርገን መለወጥ እንችላለን የሚለው በጣም አጠንክረን ልንገባበት የምንችለው ነገር ስለ ሰባዊነት ነው በመጽሐፍ ቅዱስ ሰባዊነት ብዙ ነው ያለው ኢየሱስ እንኳን ሲያስተምር የዛ ስለ ሳማራዊ ሰው ሲናገር ሌሎቹ ካህን ነው ፈሪሳዊ ነው አልፈው ሄዱ ነገር ሳማራዊ ሰው ግን መጣና አለ በቃ ወሰደው ቁስሉን አከመው ወሰደው አስተኛው እኮ ሚነግር እኮ ሰውየው ኢቭን ሳማራዊ እንኳን ቢሆን ስብእና ይበልጣል ካንተ ቅድስና ምክንያቱም ከሳማራዊ ጋር ሳማራዊ ከሆነ ሰው ጋር ግንኙነት የለውም ፈሪሳዊ ሰው አብረው ማይቀመጡም ህጉም አይፈቅድም ነገር ግን ያደረገውን ግን ሲመለከተው ሌላ ነው አየ መንፈሳዊ ዓለም እንደዚህ ነው ሰባዊነት ይበልጣል የሚል ትምርት ስለ ሰባዊነት ያለን አመለካከት መቀየር አለበት የኔ ዘር የኔ ቋንቋ የኔ ትውልድ የኔ ቤተሰብ doesn't work in this kingdom ላይ እኔ አንድ ወቅት በሆነ ሰው ጋር ተገናኘውና ትልቅ ስፍራ ያለው ሰው ነው ለካድሬ ከመትከፍሉ ለቤተ ክርስቲያን ሰዎች በሃይማኖት ተቋም ላለ ኤኒ ተቋም ሊሆን ይችላል ወላ ጆቫይውን ኦርቶዶክስዩን ካቶሊክዩን ኦንሊጂሰሲዩን ከበደዩን አየለዩን ጴንጤዩን ሁሉንም ሰብስባችሁ ከዛ የሚከተለው ነገር ሰባዊነትን አስተምሩ ብላችሁ ሶስት ወርም ይሁን ምን ይሁን ከፍላችሁም ቢሆን አድርጉ ህዝቡ ያለው እኛ እጅ ላይ እንጂ መንግስት እጅ ላይ ህዝብ የለም ያው ፖለቲከኛ ስለሆነ ይሄኮ በፖለቲካ ያስገድም አለኝ በቃ ተውት እንግዲህ ተስፋችን ምን እንደሚሆን እግዚአብሔር እጅ ላይ ነው ብለን እንተዋለን ነገር ግን አሳልፎ ሰጥቶን ነበር ተስፋ የሚኖረን ቤተክርስቲያን ማለት የእምነት ተቋማት በዚህ ላይ ውሳኔ ወስኖ ፈንድ ተደርጎ መንግስት ያለው ለፖለቲካ ለካድሬ ከመያወጣ በዚህኛው ሳይድ ላለ ለሃይማኖት ተቋም ለሁሉም አውጥቶ መቀየር አለበለዚያ ምንም ዛሬኮ ታው ብትለው የሚሰማክ ማንም የለ why we lose ምክንያቱ አንድ ነው ተቋሞቹ አክሴፕታንስ የላቸው በመንግስትም አክሴፕታንስ የለው ተቋሙም ራሱ መንግስትን አክሴፕታንስ አያረግም ነገር ግን ጆይን አድርገው ቢሰራ ግን እኛ ምንፈልገው ሰላም ነው አፍተር ኦል በየትኛው ማቅጣጫ አስተምሮቴ በብዛት የሚያተኩረው ትራንስፎርሜሽን ነው ማይንድ ትራንስፎርሜሽን ማለት ዛሬ የምናያቸው ብዙ ለውጦችን በኢትዮጵያ ውስጥ አለ ብዬ ማስበው በዚህ ተጽዕኖ አምጥቻለሁ ብዬ አስባለሁ በጣም ማይንድ ላይ ትራንስፎርም ማድረግ አለብን ቸርች ማይንድ ዋስካል ተለወጠ ድረስ ያለውን ነገር መድገም ነው የሚል ነው የተሰጠኝም እሱ ነው ሰው በልቡ እንዳሰበ እንደዛው ነው በቃ በዚህ ትምርት ላይ በጣም ያተኮረ የህይወት ስራት ነው ያለኝ ከዛ ቃል ብቻ
ህይወት አይደለም ብዬ ስለማምን የእግዚአብሔርን ጸጋ የመግለጥ ደግሞ ሌላኛው ፓርት ነው። በዚህ ላይ አስተምሮቴ በዚህ ያተኮረ ዙሪያ ላይ ነው። ነጻነትን በተመለከተ ጻፊው ሲጽፍ አንደኛው አንስ ላይ ያዕቆብ ላይ ይመስለኛል አንዳንዶች መርከብ ያለ መሪ እንደሚሄድ ዮሐንስ ላይ ነው አንደኛው አንስ ላይ ያ መርከብ ያለ መሪ እንደሚሄድ እንዲሁ አሞራቸውን ጥለው በእምነት ጠፍተዋል ይላል። ስለዚህ የኔ ትምርት እምነት በጣም ወሳኝ ነው። አድቅ በእምነቱ በህይወቱ እንደሚኖር ስለማምን በዚህኛው ሳይድ ደግሞ አምሮን ከጣልከው ሉዝ አርገናል በሚል ነው ማምነው። በእምነት ውስጥ አምሮን ዩዝ አርገው ለምሳሌ እምነት ብለ ስታወራ ካምሮ ጋር የተያዘ ነው። አፍተር ኦል ለምሳሌ አንድ ሰው አመነ ብለ ስታወራ የመጀመሪያው ነገር ቃል ሰማ ነው። ቃል ከሰማ የሚከተለው ምንድነው ብለህ ነው መጠብቀው? ስዕል ማውጣት አለበት። ስዕሉ የሚከተለው ሐሳብን ይወልደዋል። ይሄ ማለት ይሄ ነው ብሎ ይወልደዋል። ከሐሳብ በኋላ ግምትን ይወልደዋል። ከግምት በኋላ ተስፋን ይወልዳል። ከተስፋ በኋላ እምነትን ይወልዳል። ስለዚህ ይሄ ሁሉ ፕሮሰስ በማይንድ ውስጥ ነው የሚያምነው። ስለዚህ ማይንድ ትልቁ የመንገድ ነው ብዬ ነው ማስበው። የእምነት የመንፈሳዊ ዓለም ጌት በሚል ነው ትልቁ እሹ ሆኖ ማየው።